ወለጋ ውስጥ የተፈናቀሉ በጣም ሰፊ ሰዎች አሉ። ነገር ግን በቅርቡ በስራ አስፈጻሚ እስቲ ከኦሮሚያ የተፈናቀሉ ሰዎች ቤታቸውን ሰፈራቸውን ለዩና ይመለሱ የኦሮሚያ ክልልም ፌደራልም ባለው አቅም ደግፎ ይቋቋሙ አሁን ወንድሜ እንደነሳው ኮሚቴ አዋቅረው ሄደው አይተው ህዝቡን እንቀበላለን ፍላጎት አለን ይምጡ አለ። አምጡ ተባሉ። ሊያመጡ ሄደው እነዛ ካምፕ ውስጥ ያሉ ሰዎች ለፖለቲካ ንግድ የሚጠቀሙባቸው ሰዎች ከለከሏቸው። ይሄ እውነት ነው። ካምፕ የተቀመጠው ጎጃም ሰሜን ሸዋም ያለው ሰው ይመለስ። ይመለስ ማለት አልጋ ባልጋ ማለት አይደለም። ከህዝቡ ከወንድሞቹ ጋር ያለውን ችግር ተጋፍጦ ይኑር። መፍትሄው ይህ ብቻ ነው። የትግራይም አማራ ይመለስ፣ የአማራውም ኦሮሚያ ይመለስ፣ የኦሮሚያውም ከመጣበት ይመለስ፣ ባለበት ይኑር። በቂ ቦታ ስላለ ቦታ አንሶን ሰርተናል ለምንባለው